የኮሮና ወረርሽኝ ወደ ኢትዮጵያ ከገባ አንድ አመት ሊሞላው ቀናት ቀርቶታል። ስርጭቱም ከዕለት ዕለት እየተባባሰ መጥቷል። ባለፉት 10 ቀናት ብቻ 123 ሰዎች በቫይረሱ ሳቢያ ህይወታቸው አልፏል። ያልፋላሻገር ዝርዝሩን ይዞታል። በኢትዮጵያ የኮሮና ቫይረስ ስርጭት አስጊ ደረጃ ላይ መድረሱን በተለያዩ ጊዜያት ሲነገር ይሰማል። ሆኖም በማህበረሰቡ ዘንድ ያለው ግዴለሽነት እንደቀጠለም ነው። በትራንስፖርት፣ በገበያ ቦታ፣ በምግብና መጠጥ ቤቶች እንዲሁም ህዝብ በሚበዛባቸው አካባቢዎች የሚታየው ጥንቃቄ ጎደለው አካሄድ ኢትዮጵያ ቫይረሱን ለመከላከል የምትሰራውን ስራ ወደ ኋላ እየጎተተውም እንደሆነ የሚስተዋል ጉዳይ ነው። የህብረተሰቡ መዘናጋትም ለጤና ባለሙያዎችና ለመንግስት ከዕለት ዕለት ስጋት እየሆነ መምጣቱ ከፍ ብሏል። የዓለም የጤና ድርጅት በቅርቡ ባወጣው መረጃ የኮሮና ቫይረስ ስርጭትን ለመግታት ይረዳሉ በሚል የተቀመጡ መመሪያዎች በተገቢው መንገድ አለመተግበራቸው ቫይረሱን ወደማይቀለበስ ችግር እያንደረደረው እንደሆነ አመላክቷል። የጤና ሚኒስቴር በህብረተሰቡ ዘንድ በሚስተዋለው መዘናጋት ሳቢያ የኮቪድ-19 ወረርሽኝ ስርጭት እየጨመረ ስለመምጣቱ ነው ከሰሞኑ ያስታወቀው። ሚኒስትሯ ዶክተር ሊያ ታደሰ እንደሚሉት ከሆነ የኮሮና ቫይረስ ወደ ኢትዮጵያ ከገባ አንድ አመት ሊሞላው ሳምንት ቀርቶታል። በእነዚህ ወራት ውስጥ ታዲያ የቫይረሱ ስርጭት ጋብ ከማለት ወደ መባባስ ተሸጋግሯል። ይህን መረጃ በቁጥር ያስደገፉት ሚኒስትሯ 10% የነበረው ስርጭት 13% ደርሷል ሲሉ አጣቅሰዋል። ባለፉት 10 ቀናት ደግሞ ከ8000 በላይ ሰዎች በቫይረሱ ስለመያዛቸው አመልክተዋል። እንደ ሚኒስትሯ ገለጻ ባለፉት 10 ቀናት ብቻ 123 ኢትዮጵያውያን በቫይረሱ ሳቢያ ህይወታቸው አልፏል። ከዚህ ጋር ተያይዞ ታዲያ በተለይም ቫይረሱ ወደ ሀገር ውስጥ መግባቱን ተከትሎ ተጥለው የነበሩ የእንቅስቃሴ ገደቦች መላላታቸው ብሎም መነሳታቸው ለቫይረሱ መዛመት ብሎም እዚህ ደረጃ ላይ መድረስ ትልቁ ሚና ወስዷል። ሰዎች በሚሰበሰቡበት እንደ ሰርግ፣ ሀዘን፣ ህዝባዊ በዓላትና መሰል ህዝብ የሚሰበሰብባቸው ስፍራዎች የቫይረስ ስርጭት ከፍ ብሎ እንዲገኝ አስተዋጽኦአቸው የጎላ ሆኖ ተገኝቷል። የጽኑ ህሙማን ቁጥር እየጨመረ መምጣቱም እዚህ ላይ የሚጠቀስ ጉዳይ ሆኗል። በክልሎችም የህክምና መስጫ ማዕከላትን የማስፋት ስራ ቢሰራም የአቅም ማነስ ችግር እየተስተዋለ ነው። እንደ ዶክተር ሊያ ታደሰ ገለጻ ህመምተኞችን በህክምና ማዕከላት መርዳትና መንከባከብ አሁን ላይ ከባድ ፈተና እየሆነ መጥቷል። ሁሉም የመተንፈሻ መሳሪያዎች በህመምተኞች ተይዘው ሌላው የጠናበት ህመምተኛ መሳሪያውን በሞትና በህይወት መካከል ሆኖ እየጠበቀ ነው ሲሉም ነው የገለጹት። የማስክ ተጠቃሚዎች ቁጥር መቀነሱ ሌላኛው ለኮቪድ-19 ኮሮና ቫይረስ መዛመት መንስኤ ሆኖ ተቀምጧል። በአዲስ አበባ 54%፣ በሀገር አቀፍ ደረጃ ደግሞ 35% ያህል ህዝብ ብቻ የአፍና አፍንጫ መሸፈኛ ጭንብልን ይጠቀማል። ከዚህ ጋር ተያይዞ ከዕለት ዕለት እየተባባሰ የመጣው የኮቪድ-19 ኮሮና ቫይረስ ወረርሽኝን ለመከላከል ህዝቡ ተገቢውን ጥንቃቄ እያድርግ ሲሉም ዶክተር ሊያ ታደሰ መልእክታቸውን አስተላልፈዋል።